ሶሊያና ዳንኤል ከጠፋች እንሆ ቀናት ተቆጠሩ ናት ወይዘሮ የውብ ዳርና አባት አቶ ዳንኤል እንዲሁም በወቅቱ በቤት ውስጥ የነበሩት አያትም የይዙት ይጨብጡት ነገር አጥተዋል ውሎ አዳራቸው ሁሉ በየፖሊስ ጣቢያ ሆኗል ከተቀጠረች ሀያ ቀን የሆናት ቤዛቤት በቀለ የተባለችው የቤት ሰራተኛም የሰረቀቻትን ህፃን ሶሊያና ዳንኤልን ይዛ ከተሰወረች ቀናት አለፉ ሳምንት መጣም እንሆ ይህ የምትቀን ቀን አላልፍ እያለ እያስጨነቀ ይገኛል እንደው ለመሆኑ የት ይዛት ሄዳ ይሆን ያቺ ከእናትና ከአባቷ ምናልባትም ከአያቷ ምቹ እቅፍ ውስጥ ወጥታ የማታውቀው ሶላያና ዳንኤል በምን አይነት ሁኔታ ውስጥ ይሆን ያለችው የሚለው ጥያቄ አሁንም አንገብጋቢና ያልተመለሰ አሳሳቢ ጉዳይ ሆኗል የትና እንዴት በምንና በእንዴት አይነት ሁኔታ ውስጥ ይሆን ያለችው ይህ አሁንም ያልተመለሰ ጥያቄ ነው የእውነት ግን ቤዛ የተባለችው የቤት ሰራተኛ ይህችን ሕፃን የትይዛት ይሆን የሄደችው ይህንን የሚያውቀው ፈጣሪና እሷ ብቻ ናቸው የቤት ሰራተኛይቱ ቤዛዊት በቀለ ተያዥላትም ወይ የሚለው ጥያቄ አሁንም ያልተመለሰ ጥያቄ ነው እንዴትስ ሀያ ምናምን ቀናትን ያህል እንዲህ ባለ ቤቱ ውስጥ ስትቆይ አንድም እንኳን ለመለያና ለማፋለጊያ የሚሆን ፎቶ ይጠፋል እንዲህ በዘመነ ዘመን ለምንስ ያለ ተቀጠረች የሚሉ ጥያቄዎች የብዙ አድማጭ ተመልካቾችን ህሊና ወጥሮ ይዟል ይህንንናም ይህንን ለመሰሉ ጥያቄዎች አባት ዳንኤል እንዲሁም እናቷ ጎይዘሮ የውብ ዳር በወቅቱ ያለውን ሁኔታ በዝርዝር ያስረዳሉ ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት በያላችሁበት የዓለም ጫፍ ሰላም ፍቅር ጤና ተሆኑ ዘንድ ዘወትራዊ ምኞታችን ነው ከዚህ እርሰ ጉዳይ ጋር ተያይዞ የምናደርሳችሁ መረጃ ይኖራል ና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በቆይታችሁም ኢትዮ ኢንፎን ሼር ላይክ ሰብስክራይብ ኮሜንት በማድረግ ቤተሰብ ያድርጉን ሁላችሁ እንደሰማችሁት ሁላችሁ እንዳያቸሁት ከቀናት በፊት አንዲትን በቅጡ ነፍስ ያላወቀች ህፃን አንዴት የቤት ሰራተኛ ይዛት ስለ መጥፋቷ የሚገልጽ መረጃ በየማህበራዊ ሚዲያው ላይ መሰራጨት ጀመረ ይህንን ጉዳይ ያየ ያነበበ ሁሉ ህሊናው ውስጥ ደስ የማይል የቅርብ ጊዜ ትዝታ ተፈጠረበት ሁሉ አዘነ ሁሉ ልቡ ደነገጠ በተለይ ወልዶ ያየው ወልዶ ካየውም በላይ ደግሞ በኑሮ ውጣ ውረድ በኑረት ሂደት መካከል የሥራቸው ሁኔታ ግድ ብሏቸው ልጆቻቸውን ሁሉ ለሠራተኛ ትተው ደጁለው የሚገቡ ወላጆች ልባቸው ዝቅ ስልብ ስለማለቱ ምንም ጥርጥር የለም የዜና በተሰማ በደቂቃዎች ውስጥ ታዲያ ያፋልጉኝ ማስታወቂያውን በአስገራሚ ፍጥነት በመጋራትና በማጋራት ሁሉ ሰው እንዲሰማው ሁሉ ሰው እንዲያነበው ሆነም ሁሉ ሰው ታዲያ ይህንን ያፋልጉኝ ማስታወቂያ ሼር በማድረግ ሲተባበር ጭንቅላቱ ውስጥ የሚፈጠር የሚመላለስ ጥያቄ ነበርም የሰራተኛይቱ ፎቶ ታዲያ የታለ የእርሷ ፎቶ እኮ የመገኘት ዕድሏ በጣም ሰፊ ነው የሚል መሰረታዊና ተገቢ ጥያቄ ነበር የተፈጠረው የእውነት ግን የቤዛዊት በቀለ ፎቶ ስለምን አልኖረም ለዚህ ጥያቄ መልስ ሲሆን ዘንድ አባታቶ ዳንኤል ካሌታ ሚዲያ ጋር በነበረው ቆይታ ነገሩን በዝርዝር አብራርቷል እንደ አቶ ዳንኤል አባባል ከሆነ ሰራተኛ ሰራተኛይቱ ስትታይም ሆነ ስትገመገም በፍጹም በፍጹም እንዲህ አይነት ሰው ትሆናለች ተብላ ልትገመት የማትችል ለልጃቸው ለሶሊያና እጅግ ምቹ ሆና ነበር የታየችው በብዙ ትንከባከባት ነበረ መልካም ሰው ነበረ ሲናገሩ በቤቱ ውስጥ በነበራቸው ግንኙነት የአስቤዛ እቃዎች ሲያልቁ እንዲህ እንዲያ ያሉ ነገሮች አልቀውብኛል ይገዙ ከማለት ውጪ እንኳን በክፉ በደግም ሊያነጋግሯቸው የሚችሉ ነገሮች እንደሌሉና በጣም የተረጋጋ ሰላማዊ ሰው እንደነበረችም ይገልጻሉ በባህሪ ደረጃም ሆነም የሶሊያና እናትና አባትም ቢሆኑ በአካባቢያቸው ሳይቀር እጅግ በጨዋነትና በዝምተኝነት የተመሰገኑ ምስጉን ሰዎች እንደሆኑ ጎረቤቶቻቸው ይመሰክሩላቸዋል ማለት ታዲያ ከቤዛዊት ጋር የሚያጋጫቸው አለመግባባት ላይ የሚያደርሳቸው ጉዳይ የለም ማለት ነው እናት ወይዘሮ የውብ ዳር የስራዋ ባህር ሆኖ ባስፈለጋት ጊዜ ቀርታ ስትጠራ የሄደች ትሰራለች አባታቶ አቶ ዳንኤልም ቢሆን ጠዋት ወጥቶ ማታ ይገባል ሌሎች ልጆቻቸውም ቢሆኑ ከትምህርት ቤት የሚገቡት ከ11 ሰዓት በኋላ ማለት ነው እነዚህ ሁለት ልጆች የሶሊያና ታላቆች ናቸው ማለት ታዲያ ቤዛዊት በቀለ ይዛት ከጠፋቸው ከህፃን ሶላያና ዳንኤል ውጪ ቤት ውስጥ በሰፊው የምታገኘው ሰው የለም ማለት ነው ስለዚህ ቂማ አስቋጥሮ ቀን አስጠብቆ እንዲህ ያለውን መዋጥሲያዊ ክፉ ተግባር ለማስደረግ የሚበቃ የተቃርኖ ጊዜ ከወላጆቿ ጋር የላትም ማለት ነው አቶ ዳንኤል እንደሚለው ከሆነ ደግሞ ሰራተኛይቱ ህፃኗን በዛ መጠን ስትንከባከባት የነበረው ምናልባትም ለዚህ ቀን እንድትመቻትና በብዙ ቅርበት እንድትለምዳት ለማድረግ ሳይሆን እንዳልቀረም ይጠረጥራል እስካሁን ለወላጆቿም ሆነ ለአድማጭ ተመልካቹ ያልተመለሰው ጥያቄ ታዲያ ሰራተኛይቱ ልጅቱን ለምን ይዛ ጠፋች ምን አሰብ አይሆን ነው የሚለው ጉዳይ ነው ሁሉ ሰው እንደሚጠረጥረውና ከዚህ ቀደም አያት አካባቢ ልጅ ዛ ጠፍታ ከግብር ጋር በማበር ዳጎስ ያለ ብር እንደጠየቀችው የቤት ሰራተኛ በር ፈልጋ ሊሆን ይችላል የሚለው መላመት በሰፊው ቢወራም እስካሁን ግን ደውሎ ይህንን ያህል ብር ክፈሉኝና ልጅቱን እሰጣችኋለሁ እለቃታለሁ ያለ አንዳችም ሰው የለም በሰራተኛይቱ ተያዥ ጋር ተያይዞ ታዲያ እንዴት ያለ ተያዥ ተቀጠረች ለሚለው ጥያቄም አባት አቶ ዳንኤል ለተነሳለት ጥያቄ ሲመልስ ባለት ዳር እንደመሆናቸው መጠን የቤት ስራቸውን ባልና ሚስት ተከፋፍለው ነው የሚሰሩት እሱ አብዛኛውን ጊዜ ደጅ ስለሚውል ሰራተኛ ፈልጎ የመቅጠርና ቤት ውስጥ ያሉ ነገሮችን ኃላፊነቱን የወሰደችው ባለቤቱ ነች ይህ ባለቤቱ ላይ የመቅጠር ሀላፊነቱ ያረፈው ባለቤቱ ወይዘሮ ዳር ላይ ነው እሷ ደግሞ ከዚህ በፊት የሚሆናትን የሚስማሟትን ሰራተኞች ሁሉ ታምጣ ከነበረበት የድለላ ቤት ቤዛይት በቀለንም ይዛት ቤቷ አመጣች ሰራተኛይቱ የተቀጠረችው በእምነት ነው ሲል ያስረዳል አባታቱ ዳንኤል ወይዘሮ የውብዳር ልጅቱን ያመጣችበት ደላላም አሁን በእግ ጥላ ምርመራ ምልመራ እየተደረገበት ይገኛል ስለማንነቷ ሲጠየቅም በቀን በቀን ብዙ ሰው ስለማስተናግድ የትኛዋ እንደሆነች ማስታወስ አልችልም ሲል አስገራሚ መልስ ሰጥቷል ይህ ነገር የእውነትም አግራሞትን ይጭራል አንድ ሰው እንዴትስ የሚያስቀጥራቸውን ሰዎች ማንነት በውል አያውቅም ጥያቄ በንዴ እንዳለ ለቤት ሰራተኛ ቀጣሪ ባለቤቶች ግን ትቶ የሚያልፈው አሳሳቢ ጉዳይ ይኖራል ብለን እናስባለን የቤት ሰራተኛይቱ ቤዛይት በቀለ በዚህ ቤት ውስጥ ያለፉት 20 ቀናት ስትኖር ቤት ውስጥ ካሉ ሌሎች ሁለት ልጆች ጋር የተለየ ቀረቤታ እንደነበራትም ይነገራል ምንም ሳይጎለባት እየኖረች ከመሆኑ በመለስ ከህፃናቱም ጋር ያላት ቅርበት ደስ የሚል ነበረም በዚህ ጉዳይ ታዲያም ናቴ ዳር እንዴት ያለች ሸጋ ልጅ አገኘው ብላ በውስጡ ታስብ ነበር ግን ደግሞ ይህንን ነገር አውጥቶ መናገር ቀድሞ ማመስገን ኋላ ለማማት ይቸግራል እንዲሉ እንዳያሆንባት የልቧን በልቧ ይዛ እንደቆየች ትናገራለች የቤት ሰራተኛይቱ ቤዛይት በቀለን ፎቶ በፌስቡክ መለጠፍ እንዳይቻል የሆነበት ዋነኛው ምክንያትም ሰራተኛቱ ከቤት ስትጠፋ የልጆቻቸው መጫወቻ የነበረውንም ታብሌት ጭምር ይዛ ነበረ የጠፋችው የሶሊያና ታላላቆች ቤት በሆኑበት ሰዓት ባገኙት አጋጣሚ ሲጫወቱ ሰራተኛይቱን ፎቶ የሚያነሱትም በዚህ ታብሌት ነበረ የብቻ አይደለም ከራሷ ስልክ ውጭም ሲያስፈልጋት እዚሁ ታብሌት ውስጥ ባለው ሲም ካርድም ትደዋወልም ነበር ሲያሻትም ጥሪ ትቀበልበታለች የሰራተኛይቱ አብዛኛው ፎቶም የሚገኘው እዛው ታብሌት ላይ ስለነበረ ለዛሬ ወሳኝ ጊዜ የሚሆን አንዳችም ማፋለጊያ ፎቶ ሊገኝ አልቻልም። ሰራተኛይቱ መታወቂያ ኦዳ ቀበሌ እንደሚል እና ወንድም ነኝ መጥቼ ፈረምላት አለው የሚለው ሰው ከመቂ ነው የምመጣው ስለዚህ ጠብቁኝ የሚለው ነገር ከማስታወስ ውጪ ሌሎች ነገሮችን እንደማታስታውስ እናት ዮብ ዳርም ታስረዳለች ሌላኛው አስገራሚ ነገር ታዲያ የሰራተኛይቱ የግል ስልክም ሆነ ታብሌት ውስጥ የሚገኘው የአሰሬዎቿ የስልክ መስመር የሚሰራ መሆኑና ሲደወልም የእርሷም ሆነ የልጆቻቸው ታብሌት ውስጥ ያለው መስመር እየጠራ መነሳቱ ነው አልፎ አልፎም ይነሳል ችግሩ ያለው ታዲያ ስልኩን የሚያነሳው ሰው ስላሉበት ሁኔታም ሆነ ምንፈልገው እንደሆነ በግልጽ መናገር አለመቻሉ ነው እንደ አቶ ዳንኤል አባባል ከሆነ ስልኮን የሚያነሳው ሰው በኦሮምኛ እንዲህ ነው የሚባል ነገር ከመናገር በመለስ ይህንን ፈልገን ነው ያንን አድርጉልኝ ይህንን ስጡኝ ብሎ ማለት አለመቻሉ ነው እንደው በአጋጣሚ ይላሉ በመጨረሻ ወላጆቿ አቶ ዳንኤል ና ወይዘሮ የውብዳር እንደው በአጋጣሚ እግር ጥሏችሁ የምትጠረጥሩት ሰው ካያችው ለመስስሎች ይረዳችሁ ዘንድ የሰራተኛ አቁመና ቀጠን ያለ የ21 ዓመት ልጅ ስትሆን አጭር ጸጉር ኖሯት ሻሽ ጣል የምታደርግ ቁመቷም ሜትር ከ አካባቢ የሚደርስ ልጃገረድ ቢጤነች ይላሉ በመጨረሻም ይህንን ጉዳይ በተመለከተ መረጃ እያላችሁ የሰማችሁ በሙሉ ስለ ልጅ አምላክ ብላችሁ ልጃችንን ታደጉልን ሲሉ እጅግ ልብ በሚነካ ንግግር ይማጸናሉ የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች በተለይ ደግሞ ኢትዮጵያ ውስጥ ያላችሁ እንዲህ ካለችው የቤት ሰራተኛ ጋር ቅርቦሻላት ብላችሁ የምታስቧትን ሴት ባያችው ቁጥር እንድታስታውቋቸው ስንል ከዲሁ እናሳስባለን አብራችሁን ስለቆያችሁም ክብረት ይስጥልን ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊ ና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮመንት ሼር በማድረግ ቤተሰቡ እናመሰግናለን